ايه ده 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 قول قاس يدو كاميرا بقى تقطر على شوي تبعلو يبزن قولون يفروتان إيشون سيدنا نيساتو ميساتو باتن هذا أصل كل يساتين وايو إن هذا بس يكون يا كبارلو كوبيجينو زت أنا ديك أمور يساتان وسوي نفيت أستم أفت أفاو ولو سواب يساتين سواف يقتني سواف يقتني نتري عند غنا سواف يتنو رفتي لله زت أنا ديك كان إنفيت ماني ساتو كتي ساتن نتي ساتن نتي ساتن دمي كريمنون يا أنت في سيدي من نشابي هونم ودي أطفى بلادي مويني بالبيت كفوق لي زلال اللي عليك دقنا تيسمي كتشك عم السراتون هشاك لي تسراتون اندام بول ديك كنبرم للاتي نبرم اندي كاماريت تنستا كاماريت بالنسة ما ترو نبرم خارتان يفوق تفت في تشينون جين دزي غري هونو انت خارتان يفوق متكسكسو لاري كاردنون دي يا بالبيتين سميت لما موالان امراج اللي مندي امراج بنورين ما نهر زلم نبرم اندي انت عالزلم باتلم اندي انا عالزلم بلا تصفر اسوات زلم نبرم تزل لا اندي لجسا لكالي جوالي اه انت تزوم اندي اندي هو دوست كوني اللو هو دوست نو ها هو دوست كوني اللو على الكم اتشستي تنين يدل ما ارانا نقرو تنين يانا سامونو نو تنين هوني اتاتو لسوالي قد لسوالي ادلم كاراتن ينا كاسرين يهو تبو هاقالي تبو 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 زلالو زلال تدوله
سلكو متشيني دانا سالنا؟ هاي إني هذا اللي هات أجاوب له تني أنا سالو ناتي بيتي. يسمعينه؟ أو يسمعوشنا بيتي جوري. شارل اللي ترفو كأكلاتي هولو؟ أو يسمعوشنا. من داماري تأكل؟ من أماريش من أماريش ناتي من أماريش. إسكي جمت؟ من جمت هالو كجمت وتشارجشين بيتي. من كاتا جاب سؤال؟ كاتا جاب لي لاسو. أنت عربيتي أنت. من أنت واتوال تاريخ جمت؟ ايوه ባለፈው ዘለላልሽኝ እሺ ዘለልኩልሽ አሁን ደሞ ማራቶን እንድሮጣ ማረሽ እንዴ በዚህ በግሪ እሺ እኛ ፖልቴ ጋር እሱንም እንደሆነ ማረሽ ዝቃንተ ምን ስልኩን ያሽኩት ቢኖር አይደለም ታዲያ ምን የሚዘጋል አጠገቤ ብየኩ ነው ቢትዬ ሚጥሚጣ መላስ አምሮኛል ምን አው ሚጥሚጣ መላስ አምሮኛል ሚጥሚጣ መላስ አምሮኛል አውና እሺ እሺ ቢትዬ ፈጣን ብለ ግማሽ ኪሎ ይዘልኝ ነው ግማሽ ኪሎ እሺ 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 ቢትዬ እሺ እናቲ እሺ ሚጥሚጣ አምጣልኝ አለች ማሳ አዎ ለሷል እንደውም 1 ኪሎ ሚጥሚጣ ልበሳለት አምሮቷን እንደውም ፍለፊቷ ቁጭ ብዬ ብትፈልግ በጥብጣ ብትፈልግ ደሞ በባንኪያ ብትፈልግ ደሞ በገንፎ መልክ ማድርጋ አዎ እኔ ደሞ ፍለፊቷ ቁጭ ብዬ በሾርባ ባንኪያ ግታታለሁ በዚህ ሁኔታ ግን ከቀጠልኩኝ ምን እንደምመስል እስቲ ገምት ወደፊት ልገምት አዎ ገምት ወደፊት ምን እንደምመስል ገምት የልጆቹ ማስፈራራ እኔ ቆሽ ማጠኛ ላልኩኝ እና ገምታልገን ገመትኩኝ ታዲያ እንደዚህ ነው እንደ ገመት ያልኩ ግን ሲገምት ማን ተረገዘሽ ነው የሚመስለኝ ማ የኔ ባለቤት አዎ በምን አወቅ ሆዴ ነገረኝ እዴ አንተ ወደሙ ጨምላቃ ነው ደሙ ባለ እንግዲህ መድኃኒዓለም ያወጣ ምን መድኃኒዓለም ያወጣኛል ለኔው ራሴ እንደገባሁበት ነው የምወጣው እኔ የምልሽ ሁሉቃ ደና ቆንጆ የሚያቃጥል ሚጥሚጤት ነው የምናገኘው አሁን ለመግዛት ሰም አው አሁን እኮ ይዘልኝ ያለ ደሞ መግቢያ ልጣ አሁን ኑ ነው እኮ ይዘል ባልና ተነስ ታቃለ አው ተነስ እሺ አይዞ ወይ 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 አበርካኝ እኮ ደፈል አይዞ አናባ እሺ አያይ እህ انا يالكينين لتدبر يا سوي بقاني من دي اجي دي من نزول لوكا كان نزول تورالي كاينو اجي ابيت من لتعزز انت نفلق النبره ميت ميت ሚጥሚጣ ምን አይነት ልክ እንዳንቺ ቆንጆ የሚያቃጥል አዎ የሚያቃጥል ሩብ ግማሽ 1 ኪሎ አርግ እሺ ኪሎ ሰናፍጭ ልጨምርልህ አርከ ያስፈልግ አስፈልግ ይሄ ነው ፍላስዋል ይሄ በቃ ለጊዜው 1 ኪሎ ነው ስንት ነው 40 ቆይ ነው ካብራ እቤት የተዘጋጀ ነው በጣም ጥሩ አዎ ዝናውን ሳምተን ነው መቃ አዎ በጣም ጥሩ ያቃጥላል አይደል የሚያቃጥል አንደኛው ነው ታክሊሊሊን በቃ እሺ ታክሊሊን አንቺ ከመን ቢሉሽ ከመን መሰለሽ አስደመምኩሽ አይደለ ብትፈልጊ ይሄን ሚጥሚጣ በጥብጠሽ ብትፈልጊ ቋንጣ ፍርፍር አርገሽ ብትፈልጊ ደሞ በቃ እንደ በሱ አድርገሽ ጨበጨበት አርገ በፈልግሽ ብትበይ በፈልግሽ ብትልሽ እንዴት ያለ ሚጥሚጣ መሰለሽ አስቸገርኳት እኔ ቆይ አንቺ ተቸገርልኝ ብለሽ እኔ ምን ያልተቸገርኩት ነገር አለ እንዴ እርግጠኛ ይሄው ላንቺ ብዬ የመሰረት ድንጋይ የሚያል ተሸክሜ እየዞርኩ አይደለ እ አሁን ምን ዳማሪ ታቃላ ከሚጥሚጣ ሌላ አይ ከሚጥሚጣ ጋር ተያዘ ነገር ኦኬ እንትን ጥሬ ስጋ ነበር አይደለም ትኩስ የመጣል እንጂ አይደለም አዳምጥሽ ሚጥሚጣ አንተ ስትልሰው ማየት አማረ ምን አዎ ሚጥሚጣው ስትልሰው ማየት አማረ እኔ አዎ እኔ ስልሰው አንተ ስትልሰው ማየት አማረ አጎንብሽ እንዲልስ ሚጥሚጣ ነኝ አማረ
አረ ተይ ተይ ቤትዬ ተይ ንገረኝ የማትልሰው ከሆነ የራሴ እርምጃ እሺ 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 የፍቅርሽ የፍቅርሽ ጭስ ቶሎ በላ አውቃ እሺ ቶሎ በላ ሳይ ንቃቡ ውይ ቶሎ በላ እሺ ንቃቡ ምንድን ነው ወርቆታል ምድጃ በለው ሲያቃጥል እኮ ታቃታል።